ጋር የምትመለከቷቸው ሁለቱም ተማማቾች ናቸው እና በአንድ ወቅት ሁለቱም ከፍተኛ የሆነ ህመም ይታመማሉ በዚህ በኩል የምትመለከቷት የማህፀን ካንሰር ትባላለች በዚህ በኩል ደግሞ ያለችው እህቴ ደግሞ እንዲሁ ጡቷ ላይ ይሄንን ብላቲና ኮለደሽ በኋላ ምንነቱ የማታቆ ህመም ያማታል ያብጣል በህክምና በሄደችበት ወቅት የተባለችው ነገር ምንድነው ጡትሽ ኦፕሬሽን መደረግ አለበት ከፍተኛ የሆነ ስብ ስለሚገኝበት በውስጡ ኦፕሬሽን መደረግ አለበት ትባላለች እህትየው ግን ተከላከለና አንድ እግዚአብሔር ሰው አለ እሱ ጋር እንሄዳለን ይጸልይልሻል ተፈወሻለች ብላ ገስታውስ ይዛ ተጋባለች ተጸለየላት ዛሬ ይሄው ተፈውሳ በሰላም እዚህ ብለፍታችሁ ቆማለች ማለት አንዲሁ በዛን ወቅት ለሷ እየተጸለየ ደግሞ የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ አንዲሁ ለሷም ይነግራታል አንቺንም እኮ እሷ በሞተች ከሰባት ቀን በኋላ አንዲሁ በማህፀን ካንሰር አንቺንም እንደዚሁ ስትሆኚ አይሻለሁ አንዲሁ ስትሞቺ አይሻለሁ ብሎ ቃላውቱ ይጸልይላታል ወነተም ህክምና ቦታ ስትሄድ እንደተባለው የማህፀን ካንሰር ነበረባት ከዛ ሙሉ በሙሉ ተፈውሳ ነጻ ወጣ ዛሬ ሁለቱም ለመስክርነት ቆመዋል ማለት ኮይነ ምልሽ የማህፀን ካንሰር ነበረብሽ ተጸለየልሽ አሁን ተፈውሰሻል አዎ ካንሰሩ የለም አዎ ጡት በሽታ ነበር ተፈውሰሻል ተፈውሻለሁ አዎ በሽታ የለም የለብኝም ጡት በሽታ የለም የለም ካንሰርም የለም ጉባኤ ቆሞ ለጌታ ክብር ያመጣል አንደ ቁጭ ብለሽ እኔ ምንሽ እንኳን ደስ አለሽ አሜን አንተ የጋራችን ምጠይቅሽ በካንሰር በሽታ ለምትሰቃዩ ሰዎች ምን ማለት ትፈልጊያለሽ በካንሰር በሽታ ምክንያት በየሐኪም የሚሰቃዩ ሰዎች አሉ አሁን በዚህ ጉባኤ ውስጥ ራስ ጉዳይ 23 ሰዎች አሉ ገና ዛሬ የምትፈወሱ አላችሁ እንኳን ደስ አላችሁ ለነሱም ያላታችን እግዚአብሔር ስም ይባረክ አሜን እኔ እንግዲህ የምለው እኔ በወቅቱ ማለት ነው አዝኜ ነው እዚህ ጉባኤ የመጣሁት ውስጤ ማለት ነው እሷ ሁልጊዜ እየደወለች እኔ ጋር እንትን ትላለች እያመመኝ ነው ትላለች ጡቷን 8 ወር ይሄንን ልጅ አርግዛ እባጭ ወጣባት ከዛ አልሄደችም ትታ እንደገና ከ6 ወር መናመን ላይ ስትሄድ ይውጣልሽ ተባለች ይውጣልሽ ሲባል የሆነ ያበጠው ነገር ይውጣልሽ ከጡትሽ አሉ አታኪሞች ኦፕሬሽን ሆነሽ ይውጣ ሲሉ እኔ ደግሞ አንቺ ያጠባሽ በዛ ላይ ሰውነትሽ ቀጫጫ ነው ኦፕሬሽን አቺም ስለዚህ ሐዋርያው እስራኤል ዳንሳ ጋር እንሄዳለን እሱ ጋር እንሄዳለን ባንቺ ምክንያት ለሁላችንም ይጸልያል እዛ እንሄዳለን አልኳት ያሰብን ለመምጣት አልተመቸኝም ሁልጊዜ በቃ እኔና እሷ ትንሽ እንራራቃለን እያለቀሰሽ ለምን ዝም አልሽኝ ትለኛለች ስትለኝ በቃ እንቅልፍ አጣ ወደዚህ መጣን እኔና እሷ ተያይዘን የመጣነው ጥቅምት 23 ባለፈው ወር ነው እዚህ ተጸለየ ጌስታውስ ገባን ከዛ አምልኮ ምንካፈላለን ብለን እዚህ ዋልን እዚህም ተጸለየልን ሲጸለይ ስሟን ጠርተ ነው ሚጣ ሚጣ ጡት ካንሰር ብለን ለሷ ጸለይክ ለሷ ተጸለይክ በኋላ ዱባይ ያሳየኛል መለሰሽ ምትባላል ዱባይም እስ ነበረች እሷም ደግሞ በዚህና በዚህ የሆነ ነገር በልሜ መጥቶ ነከሰኝ ብላ እያመማት ነበር እግዚአብሔር ለሷም ፈውስ አድርጓል አልከኛም ላካኝ በልሜ ምን ኢባብ አይታማም ያክ አው እሷ ተፈውሳለች? እሷው ተፈወሰች። ሃሌሉያ። አሜን። ቆይና እኔ ማቀጥቶት ጉዳይ እንዴት ነሽ? እንኳን ደስ አለሽ። አሜን። ሰይጣን መጥፎ ነው። አካ ገና ትወልዳለች። አሜን። አሜን። አቆጥቶ ለመጣ። ኢየሱስ ጌታ ነው። እንኳን ደስ አለሽ አሜን ወድሃለሁ ዘመንክ ይባረክ ለምለም እሰይ ቀላል አይደለም እንዲህ ስላችሁ በጣም ከባድ ነበር እና በጣም ያቃጠለኛል እና እኔ አልሆንም እግዚአብሔር ይሄ ልጅ ሰጥቶኝ እግዚአብሔር እሳት እኔ ዲያረግም ብዬ አንድ ጉርቤት አቅም በሕያው በእግዚአብሔር ፊት ናመለው እና እግዚአብሔር ኤልሻዳይ ነው ላለው ሁልጊዜ እግዚአብሔር ይሄ ቀስት ነው ጣላት ነው ብዙ አገልጋዮች እየጸለው ቀስት ነው ተብያለሁ ለዛ ለጣላት ድልፋንታ አልሰጥም ሄጄ ስታይ ስብ ነው የስብ ክምችት ነው በርግዝና እንደኔ ይሄ ነገር ይመጣልና ኦፕራሲዮን መደረግ አለብሽ አሉ አልደረግም ብዬ መጣው ያው ጌታ ምስክሬ ነው እሷ እስራኤልን በተደጋጋሚ በእልሜ ስለማይ እሱ ጋር ወስድሻለሁኝ ብላለችኝ መጣን በመጣን ሰዓት ስሜን ልክ እሷ ገስታው ስገባ ከሷ ቀጣይ ነበር እኔ ምገባው ስሚጣማናት በጡት ምትታመም ብሎ ሐዋርያው ተናገረ እኔ ኳላ ነኝ
كزام بحالا مفتات هنا اللي ألاتي أسبب لك بطوت كاسر كوي كما قرنش اسوان ناي طولو ناي طولو ويجي ورزي كوبا ايكو مو لك تاكبر يا مطال كساي هلال تاجم جباتشو شما هاليلويا عند كوتش ورزي እንኳን ደስ አለሽ አሜን ያለቀው ነገር እግዚአብሔር ይቀጥላል አሜን ያለቀው ነገር እግዚአብሔር ይቀጥላል አሜን እዚህ ከማገር ነው መጣሽው ይሄ ባለቤት እይታለች ናይ ቶሎ ብለሽ ዘንድ ጨብጨባችሁ ይስማ ሲ ልክ በዚህ ሰዓት እነጭ ፎጣ in the bowed in the mort yow begeta fit lik zorusel fawso simata hallelujah inante sewoch soko and gen koito bifos ali geremem awum yono gude lingerach men sewoch yemsrach mekuria temesekriyalesh begeta fitoyne na minnagere ihaw ehe amulko sayalik kanseru kanchi tenas ወሰለ ሰለ ወሲ ሲ ሃሌሉያ እሰይ አንሶ ኢየሱስ አይልም ኢየሱስ ድገሙስ ኢየሱስ ጌታ ቀላል ሲያድርግ ነገሩ ሁሉ ቀላል ይሆናል ቀላል አሁን ከዛሬ በኋላ ሁሉ ቀላል አሜን ቢታስቡ ቀላል አሜን ቢትኖሩ ቀላል አሜን አለ ቁጭ ብሎ ሲያነ ኢየሱስ ጌታ ነው እኔ ምልሽ ቆይ እኔ እንኳን ደስ አለሽ አሜን እስኪ ጌታ ሆይ በስቲ ጌታ ሆይ ስለሰማኸኝ አመሰግናለሁ እጅሽ እንዲያርክ ወይ እኔ እጅሽ እንዲያርክ ሐዋርያው በስቲ በዛሬ ቀን ለሷ ባጸሊ ኖሮ ጌታ ባይናገር ኖሮ እኔ ማታ ትላንት ተወራርጄ ልክ ነኝ እውነት ነው አንዳንዴ እኮ ነቢ በግል ላግንታቸው ማስተካከ ነገር አለኩ ጌታ ግን በነጻ በሰዓቱ አቤት የምስራች አንቺ የምስራች ነሽ የምስነተው በዛሬ ቀን ለዚች እት ጌታ ባይደርስና ተው እሷ ብዙ ሳይኛ አይታለች እሁድ አይታለች ማክሰኞ አይታለች ይሄ ቀን ባይመጣ ነው ነው አቤ ሰይጣን ጌታ መልካም አይደለም እባክህ ጸልይልኝ ብላ ወደ እኔ ሷል ቀረበች ግዚኦ ሳይደርስ አሜን ታረክ ተቀይሮ አሁን በጣም ያማንታል እናትሽ ታማናለችው ታማናለችው እናትሽ በካንሰር በሽታ እርብቃ አለልታ ጀጀባችሁ ይስማ ቆይ እርብቃ ቆሞ ጉባይ ቆሞ አጨበጭ አንሶ ኢየሱስ አይልም እስያነ ኢየሱስ ብለሰ ለእርብቃ ጉዳይ መልእክት ልፈልጋለሁ በስልክ አገኛታለሁ ማውራ ነገር አለክ እኔ አሁንም ጫፍ ላይ የሞት ጫፍ ላይ ቆመ ነው ማየው መጥፋ ባጃ ነው ማየው አዎ መጸለይ ፈልጋለሁ አዎ አንቺ እንዴት ነሽ ደህና ነኝ ምን ጉዳይ አላችሁ እናንተ ዝም ብናላችሁ እንደም ጎረቤት ነች ጎረቤት ናችሁ አንቺ ምን የሚያምሽ ከአይንሽ ውጪ አይኔ ብቻ ነው ከርቀት አያሳይም እንዳለ ልብ የሚመቀጭ እዚህ ሁሉ ቦታ የሚያምናት ጭንቅላትሽ አዎ እ አይንሽ ብቻ ነው አይኔ ከጊዜ በኋላ ነው ከጊዜ በኋላ እንዲህ ሆኖ ቆይቷል 15 ዓመት ሆኖ እንደዚህ መነጽሩ ሶስተኛው ነው ሲገጽ ሶስተኛ ዙር አዎ አሁን ያመሻል አዎ አባት እግዚአብሔር ሆይ አል
አልቻልኩትም ብሎ አልጻፈም ሸኛ ማነው ከዚህ ጉባኤ መካከል ايه بيتبقى مدري اشتغاري بوانو بزي بكانسر لأي مبكال مفلق مانا لجا ايلي مواقعي نو ايلي باند بيتوس اباتك زيابر غويت بي يسوسم ايه بيشتا كنانتنا كبتاتو ينكال امين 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 كونجو لجي والدش بتينا امين بوتوش نجي تمرمرش كنيو يا تمشي علش بطالو قال تجي بيالش يتا مسكرين اباتي اغزيابر هوي ያንቺ እናት የሚያማት የማጸን ካንሰር ነው? አዎ የማጸን ካንሰር ነው አው ጌታ የሚያማት አዎ የሚያማት አዎ ፎቶ ይታለሽ ነው ላንቺ ጤነሽ ሁሉ ተመለሰ ይሳካልሽ አይልሽ ይታደስ ፎቶ አገኝሽ ያማደ ይሆናል አሜን ይሄ ወንድምሽ ነው ዘፈኔ ምን ነው ዘፈኔ ዘፈኔ አ ዘፈኔ ግቢ ታካራይ ነው አንድ ግቢ ናችሁ ከዚህ ጋር ከዚህ ጋር ማርታ ማርታስ ማርታን ጓደኛዬ ነች አንድ ግቢ ናችሁ አንድ ግቢ ሳይሆን ጎረቤት ይሳካልሽ እንኳን ደስ አለሽ አሜን እንኳን ደስ አለሽ አሜን እንኳን ደስ አለሽ አሜን እንኳን ደስ አለሽ አሜን እን ክፈች የድል ቀን ደርሷል እንኳን ደስ አላችሁ ቻው ቼክ አድርገሽ ነዚጋ አንሶ ኢየሱስ አይልም አንድ የምስራች ለሶስት ጃት አማዶ በይ እኔም የዛሬ አመት የዛሬ አመት ልጅሽ እመጣለሁ መሰክራለሁ ሲ ጨብጨባችሁ ይስማ